ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ዘንድላችሁ ቀርበናል። በቅድሚያ ማርስተ ዜና። በኢትዮጵያ ቃለት ቤተክርስቲያን የምስራቅ ልዩ አጥቢያ ቤተክርስቲያናት ህብረት ለወጣቶች መሪዎች ስልጠና ተሰጠ። በ2030 ባለማችን አዛውንቶች ቁጥር ከወጣቶች ይበልጣል ሲል የተባበሩት መንግስታት ድርጅት አስታወቀ። ውድ ተመልካቾቻችን ከእናንተ ጋር አብሬ የምቆየው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁ ቆዩ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የምስራቅ ልዩ አጥቢያ ቤተክርስቲያናት ህብረት ለወጣቶች መሪዎች ስልጠና ተሰጠ። የደቡብ ሸዋ ቀጠና ወጣቶች አገልግሎት የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ክፍል ጋር በመተባበር ለምስራቅ ልዩ ህብረት ወጣቶች አገልግሎት የሶስት ቀን ስልጠና ተሰጥቷል። የወንጌል አገልግሎት በአጋርነትና በትብብር ለመስራት በቀዳሚ ቀጠናዎችን ወንጌል በትንሹ በተዳረሰባቸውና ባልተዳረሰባቸው አካባቢዎች መካከል ለአጋርነት በተደረገ ማስተሳሰር በደቡብ ሸዋ ቀጠና ከምስራቅ ልዩ ህብረት ጋር በአጋርነት እንደሚሰራ ይታወቃል። ይህንን አጋርነት መሰረት በማድረግ የደቡብ ሸዋ ቀጠና ወጣቶች አገልግሎት ሰብሳቢ ወንድም አሰፋ ኤርዶሎ፣ የቀጠና ወጣቶች አገልግሎት አስተባባሪ ወንድም ሄኖክ ለጫሞ እና የሀገር አቀፍ ወጣቶች አገልግሎት አስተባባሪ ወንድም ዮናታን ስምዖን ወደ ምስራቅ ልዩ ህብረት ጅጅጋ በመጓዝ ከጅጅጋ፣ ድሬዳዋ፣ ሀረርና ሀሮሜ አካባቢ ለተወጣጡ የወጣት መሪዎች ስልጠና በመስጠት በአካባቢው የሚገኙ ወጣቶችን አበረታተዋል። በስልጠናው ከወጣቶች መሪዎች በተጨማሪ በአካባቢው የተሰማሩ ወንጌላውያን የተገኙበት ሲሆን ስለ መሪነትና ደቀ መዝሙር አድራጊነት ስልጠና ተሰጥቷል። በተጨማሪም በአካባቢው ለሚገኙ አጥቢያ ቤተ ክርስቲያናት ስለ ወንጌል አገልግሎትና አገልጋዮች ሰፊ ጸሎት ተደርጓል። በስልጠናው ከወጣት መሪዎች በተጨማሪ በአካባቢ የተሰማሩ ወንጌላውያን የተገኙ ሲሆን ስለ መሪነትና ደቀ መዝሙር አድራጊነት ስልጠና ተሰጥቷል። በተጨማሪም በአካባቢው ለሚገኙ አጥቢያ ቤተ ክርስቲያናት ስለ ወንጌል አገልግሎትና አገልጋዮች ሰፊ ጸሎት ተደርጓል። ይህ ስልጠና እውን እንዲሆን የደቡብ ሸዋ ቀጠና ወጣቶች አገልግሎት የስልጠናውን ሙሉ ወጪ በመቻልና ስልጠናው እንዲደረግ በማመቻቸት ትልቅ ምሳሌያዊ ተግባር አከናውነዋል። ስለዚህም በጎ ስራ የሀገር አቀፍ ወጣቶች አገልግሎትና የምስራቅ ልዩ ህብረት መሪዎች ምስጋናቸውን አቅርበዋል። የደቡብ ሸዋ ቀጠና ወጣቶች አገልግሎት ሰብሳቢ ወንድም አሰፋ ኤርዶሎ ይህንን መሰል ጉብኝትና ስልጠናው እንዲቀጥል በመንገድ ለዚህ ዓላማ መሳካት የረዳንን አምላካችንን እግዚአብሔርን እንዲሁም የቀጠናችንን ወጣቶች አገልግሎት የምስራቅ ልዩ ህብረት መሪዎችና ሀገር አቀፍ የወጣት አገልግሎት ቢሮን እናመሰግናለን በማለት ሀሳባቸውን ገልጸዋል። ውድ ተመልካቾቻችን አሁን ደግሞ ወደ ውጭ ሀገራት ዜናዎች አልፋለሁ። በሜክሲኮ በግዳጅ ከሀገራቸው የተፈናቀሉ 150 ክርስቲያኖች ከአምስት ወራት በኋላ ወደ ሀገራቸው መመለሳቸው ተነገረ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች። ከአምስት ወራት በፊት በግዳጅ የተፈናቀሉ ከ150 በላይ የወንጌል አማኞች በሜክሲኮ ሂልዳጎ ግዛት ወደ መኖሪያ ቤታቸው መመለሳቸው ተነግሯል። የተፈናቀሉት የወንጌል አማኞች ራንቾ ኑዌዞና ኮአሚላ ውስጥ ባሉ የአካባቢው ባለስልጣናት መካከል በተደረገ ስምምነት ነው ሲል በዩናይትድ ኪንግደም የተመሰረተው የክርስቲያን ሶሊዲቲ ወርልድ ዋይድ ዘግቧል። በአካባቢው ያለው መንግስት ቀውሱን ለመፍታት እርምጃ የወሰደ ሲሆን የሂንዳጎ ግዛት ጸሐፊ ጊለርሞ ኦሊቫሬስ ሪያና የሃይማኖት ተቋማት ዳይሬክተር ማርጋሪ ካርቤራ ሮማንስ ስምምነቱን በመፍታት ቁልፍ ሚና ተጫውተዋል ነው የተባለው። በስምምነቱ መሰረት መብራትና ውሃ ወደ ተጎጂ ቤቶች እንዲመለሱ የተደረገ ሲሆን መንግስት ለተፈናቃዮቹ ተጠያቂ በሆኑ ላይ የሚካሄደውን የወንጀል ምርመራ ለማቆም ተስማምቶ ተጎጂዎች ንብረታቸው እንዲመለስላቸውና አስፈላጊ ከሆነም በመንግስት የሚደገፉ የእርዳታ ፕሮግራሞች እንደሚቀጥሉ ተነግሯል። በሜክሲኮ በክርስቲያኖች ላይ የሚደርሰው ስደት በአብዛኛው በአደንዛዥ እጽ አዘዋዋሪዎች ምክንያት እንደሆነ የተነገረ ቢሆንም ኦፕን ዶርስ ዩኤስኤ ዘገባ እንዳመላከተ ሜክሲኮ በዓለም ካሉ የስደተኞች ቁጥር ዝርዝር ውስጥ አንደኛ ደረጃ ላይ ተቀምጣለች ብሏል። መረጃውን ከክርስቲያን ፖስት አገኘ ነው። በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሃይማኖት መሪዎች በኤችአይቪ ኤድስ ላይ ዓለም አቀፍ እርምጃ እንዲወስዱ ተጠየቀ።
በኒውዮርክ የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሃይማኖት መሪዎች በኤችአይቪ ኤድስ ላይ ዓለም አቀፍ እርምጃ እንዲወሰድ ጠየቁ። የሃይማኖት መሪዎች የኤችአይቪ ኤድስ ቫይረስን ለመከላከል አዲስ ዓለም አቀፍ ጥረት እንደሚያስፈልግ በኒውዮርክ በተባበሩት መንግስታት ጠቅላላ ጉባኤ ላይ ተሰብስበው አውግተዋል። ኤልደብሊውአይ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በኒውዮርክ ተካሂዶ በነበረው የጸሎት ጊዜ የሃይማኖት መሪዎችን፣ ፖሊሲ አውጪዎችና የጤና ባለሙያዎችን በማሰባሰብ የሃይማኖት ተቋማት በዓለም አቀፍ ኤችአይቪ ኤድስ ስን በመዋጋት ኃላፊነት ያላቸው ወሳኝ ሚና አጉልተው ማሳይተዋል። በ2030 ኤድስን ለማጥፋት የተባበሩት ዓለም አቀፍ ጥረት እንደሚያስፈልግ ንግግር ያደረጉት መሪዎች በቫይረሱ ለተጠቁ ቤተሰቦችና ህጻናት ቀጣይነት ያለው ድጋፍ እንዲደረግ ጥሪ አቅርበዋል። በተጨማሪም የእምነቱ ተከታዮች በትምህርት፣ በመንፈሳዊ እንክብካቤና የስነ ልቦና ድጋፍ እንዲሰጥም ጥሪ አቅርበዋል። የስብሰባው ቁልፍ መልእክትም በእምነት ላይ የተመሰረቱ ድርጅቶች ኤችአይቪ ኤድስን ለመቅረፍ ያለውን ጠቀሜታ በተመለከተ የተጠናከረ ግንዛቤ መፍጠር ነው። እንክብካቤ፣ ድጋፍና ቅስቀሳ በማቅረብ የረዥም ጊዜ ሚናቸውን ከኤድስ ነጻ የሆኑ የወደፊት ዓለም አቀፍ ግስጋሴ ለማስቀጠል ወሳኝ ሆኖ ቆይቷል። ቫይረሱን ለማስወገድ በተለይም በህፃናት ሕክምና ፕሮግራሞች ላይ በማተኮርና በማህበረሰብ ውስጥ የሚደረግን መገለልንና መድሎን በመዋጋት ዓለም አቀፍ ቁርጠኝነት እንደሚታደስም ተናጋሪዎቹ ጠይቀዋል። መረጃውን ከክርስቲያን ፖስት አገኘ ነው። ውድ ተመልካቾቻችን፣ አሁን ደግሞ ወደ መጨረሻው ዜና አልፋለሁ። በ2030 የዓለማችን አዛውንቶች ቁጥር ከወጣቶች ይበልጣል ሲል የተባበሩት መንግስታት ድርጅት አስታወቀ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች። የመንግስታቱ ድርጅት ይፋ ባደረገው ትንቢያ እድሜያቸው 65 እና ከዛ በላይ የሆኑ ሰዎች ቁጥር ከእጥፍ በላይ ጨምሮ እንደ አውሮፓውያን አቆጣጠር በ2050 1.6 ቢሊዮን ይደርሳልም ብሏል። ዓለም አቀፉ የአዛውንቶች ቀን በየዓመቱ ጥቅምት አንድም ይከበራል። በዓለም አቀፉ ደረጃ እድሜያቸው 65 እና ከዛ በላይ የሆኑ ሰዎች ቁጥር በ2030 ከወጣቶቹ እንደሚልቅ የመንግስታቱ ድርጅት ትንቢያ አመላክቷል። የአዛውንቶች ቁጥር በአምስት ዓመታት ውስጥ ከአምስት ዓመት በታች ከሆኑ ህጻናት በእጥፍ እንደሚለቅም ይገመታል ብሏል ድርጅቱ። የመንግስታቱ ድርጅት በፈረንጆቹ 1990 ጥቅምት አንድ ዓለም አቀፍ የአዛውንቶች ቀን ሆኖ እንዲከበርም መወሰኑ ይታወሳል። በዕለቱም እየጨመረ የመጣው እድሜያቸው የገፋ ሰዎች ችግሮችን ለመቅረፍ በሚያስችሉ ጉዳዮችም ላይ ይመክራል። የመንግስታቱ ድርጅት ወጣት የሚለውን ብያኔ የሰጠው እድሜያቸው ከ15 እስከ 24 ያሉትንም ነው። በአዲሱ መረጃዎች በ2050 እድሜያቸው 65 እና ከዛ በላይ የሆናቸው ሰዎች ቁጥር ከወጣቶቹ በእጥፍ ጨምሮ 1.6 ቢሊዮን እንደሚደርስ ነው ያመላከተው። ግምቱ እውን የሚሆነው ከሆነ የአዛውንቶች ቁጥር ከጠቅላላ ህዝብ 16 በመቶ ይሸፍናልም ብሏል አናዶል በዘገባው። በፈረንጆቹ 1950 በዓለማችን ከ20 ሰዎች ውስጥ እድሜያቸው 65 እና ከዛ በላይ የሚሆኑት ውክልና አንድ ብቻ ነበር። 5 በመቶ በ2021 ይህ ምጣኔ ወደ 10 በመቶም ከፍ ብሏል። በዚህ ከቀጠለም በ2050 ከ6 ሰዎች ውስጥ አንዱ አዛውንት ይሆናል ይላል የተመድን ትንቢያ። የመንግስታቱ ድርጅት በትንቢያው የዓለም ህዝብ ቁጥር በ2030 8.5 ቢሊዮን ሲሆን በ2050 ደግሞ 9.7 ቢሊዮን በ2010 ደግሞ 10.4 ቢሊዮን ይደርሳል ተብሎም ይጠበቃል ብሏል። መረጃውን ከአለይና ማሪክ አገኘ ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብሬያችሁ የቆየሁት እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።